ሲኒማ ውስጥ እንዴት ገባ? እንግዲህ እንደዚህ ነው የጀመርኩት ብዬ መናገር በጣም ያስቸግራል። ኤድፈር መኮንን ትምህርት ቤት ነው የተማርኩት። እዛ ደግሞ ፍሬንች ካኔዲያንስ ነበሩ እና የተለያየ ነገር ያሰሩናል እና እኔ ሞስ አብዛኛውን ጊዜ ቲያትር ማየት እወድ ነበር። ይህን ብቻ ነው ማቅረጅ ኢንትረስቱ ይኖረኝ አይኖረኝ አላሉ፣ ግን አይ ነበር። እና የእኛ ተላላቅ የሆኑት እነ ተስፋዬ ገሰሰ እንሆነ ተወሬ መድረክ ላይ ሲሰሩ መጋረጃ ይዝ ነበር። ከዛ ነው የጀመረው ማለት ይችላሉ። ጭፍን የሆነ ግምት። ከዚያ በኋላ ብዙ ነገር ሞክሬያለሁ። ብራን ማሰልጠኛ ትሬንዶኛል። ከዛ ወጥቼ ፖስታ ቤት ሰርቻለሁ። ከዛ ቢስ ኩባንያ ሰርቻለሁ። መጨረሻ ላይ የህግ ትምህርት ለመማር ነበረ ቤተሰቦች የሚገፉት፣ በተለይ እናቴ። ምክንያቱም የመሬት ክርክር ብዙ ስለነበራት እሷ እንደው ልጄ ህግ ቢያጠናልኝ ጠበቃ ይሆንልኝ ነበር የሚል ምኞት ነበረ። ዩኒቨርሲቲም ለመግባት ያሰብኩት ወደዚያ ነበር፣ ግን አልሆነም። ወደ ቲያትሩ ገባ። እንደዚህ ነው የማውቀው ቲያትር ቤት እንደ ጀመር። የመጀመሪያ ሲኒማ በኢትዮጵያ? የመጀመሪያው ሲኒማ ኢትዮጵያ ውስጥ ሂሩት አባቷ ማን ነው እንግዲህ በዘመናዊ ደረጃ የተሰራ። ከዛ በፊት የተሰራ ሲኒማ ምንም የለም። የሲኒማ ጥበብም ከዛ በፊት ይህን ያህል ብዙ አላደገም። እኛ አቅሙም አልነበረንም እኛ ሀገር ደግሞ። ስለዚህ የመጀመሪያው ሲኒማ ሂሩት አባቷ ማን ነው የሚባል ነው የተሰራው ውስጥ ነው። እና እንዴት ገባው አላውቅም። ቲያትር ስንጫወት ቴሌቪዥን ላይ ስንሰራ ምን ስንል ያዩ ሰዎች ለፕሮዲውሰሮቹ ነግረዋቸው አይ ልምድ ያላቸው ሰዎች እንፈልጋለን ተባለ። ከዛ የመጀመሪያ ፊልም እሱ ነው የሰራ። አንተ ብቻ ነበር ትገኝ ነው? ወጋየሁ እና እኔ አብረን ነበር። የሻፍት ጭብጣ ሀሳቡ ምን ነበር? ምን ለማስተላለፍ ነበር? በስልሳዎቹ አካባቢ ይሄ ሞደርን ስሌቨሪ ዘመናዊ የባርነት ንግድ በጣም ያየለበትና የበረታበት ነበረ። ፈረንሳይ ሀገር የሄዱ ነበረ ከአፍሪካ ነው የሚወስዱ ሰዎች። ምክንያቱም አፍሪካ ውስጥ ያሉ ወጣቶች ወደ ውጭ ለመውጣት ከሀገራቸው ለመውጣት ከፍተኛ ፍላጎት ነበራቸው እና ስለዚህ እነዚህን ልጆች ብዙ ነገር ቃል የገቡላቸው እና ደላሎቹ ጭኗቸው ይዘዋቸው ወደ ፈረንሳይ ሀገር ይሄዳሉ። ሌሎችም ሀገሮች ማዕድን ቆፋሪ ይሆናሉ። ጽዳት የሚሰሩት እነሱ ናቸው። ከባድ ከባድ ስራ የሚሰሩላቸውን በባርነት ዘመናዊ ባርነት ተብሎ በዛ የወስዱ ስለነበረ በዛ ላይ የተመሰረተ ነው ቲያትሩ። ይሄ እውነት የታወቀው አንድ እነዚህን አፍሪካውያን ዘመናዊ ባርነት ያጠቃቸውን አፍሪካውያን ይዘው ሲሄዱ አውቶቡሱ ፈረንሳይ ከተማ ፓሪስ መሀል መንገድ ላይ ተቃጠለ እና ቆመ። ሰዎቹ ሸሽተው ወጡ። እነዚህ የተቆለፈባቸው ሰዎች ሲፈቱና ሲወጡ ማንነታቸው ታወቀ የዛ ጊዜ። በዚህ ምክንያት ነው ያ ፊልሙ እዛ ላይ ነው አጣት ያደረገው። እነዚህ ሰዎች መከታተል ነው። ማነው የባሪያ ነጋዴው? ይሄ ነው የነበረው ታሪክና በዚህ መሰረት ነው የተሰራው ፊልም። በጣም ኃይለኛ ነገር ነው። ምክንያቱም የትም ቦታ ወስዶ ማሳየት ይቻላል በአጭር ነገር። ገጠር ውስጥ ማብራት የሌለበት ቦታ ወስዶ ማሳየት ይቻላል በጀኔሬተር። ስለዚህ ብዙውን ህብረተሰብ የሚደርስ ነው። ከሬዲዮ ቀጥሎ ያለ ነገር እሱ ነው። ለመጥፎም ሊሆን ይችላል፣ ለሁለቱም ሊሆን ይችላል። ክፋት ሊማሩበት ይችላሉ ልጆች፣ ደግነት ሊማሩበት ይችላሉ። አሜሪካን ሀገር በየቀኑ የምታየው እናቱ ገደለችው፣ ልጁ ገደላት፣ ድራጋች ታሰረ፣ ሬፕ አደረገ። ይሄ ሁሉ አስቀድሞ ነው የሚሰራው አሜሪካን ሀገር። ትዊን ታወርስ ከመቃጠሉ አንድ 7 ዓመት በፊት አንድ ፊልም አንድ ትልቅ የተሰራ ሆቴል ሲቃጠል አስታውሳለሁ። እነ ዊሊያም ሆልድን ሰርተውት የነበረ እና ሁሉም ነገር እንደያዥው ነው እንዳመለካከቱ ነው።
ፊልም በተለይ አሜሪካን ሀገር ያለው የፊልም አሰራር ኃይል በጣም ጠንካራ፣ ገንዘቡም ጠንካራ፣ ገበያውም ጠንካራ ስለሆነ በዓለም ላይ ትልቅ ተቀባይነት ያላቸው ፊልሞች አሜሪካን ሀገር ነው። ከዛ ቀጥሎ እንግሊዝ ሀገር ነው። ከዛ ፈረንሳይ ነው እንደ እና መጥፎም ያስተምራል ጥሩም ያስተምራል። በአሁኑ ጊዜ ስለሚካሄዱ ፊልሞች ምን አስተያየት አለ? እኔ የሀገራችን ሲኒማ ገና መጀመሩ ነው። አሁን መጀመሩ ጥሩ ነው። ነገር ግን ሁል ጊዜ የሲኒማ ስራ እንደ ቲያትር አይደለም። የቲያትር ስራ አንድ ጊዜ ይሰራና መጥፎ ከሆነ ደግመሽ ታስተካክያለሽ። ፊልም አንድ ጊዜ ፕሪንት ከተደረገ በቃ ምንም አታረጊ። ስለዚህ በጣም ጥንቃቄ የሞላበት ስራ ያስፈልጋል። ብቃት ያላቸው ዲሬክተሮች፣ ዝም ብሎ ተነስቶ ዲሬክተር መሆን አይቻልም። አይ ቲንክ ዝም ብሎ ተነስቶ ዲሬክተር የሚኮንበት ሀገር በዓለም ላይ ኢትዮጵያ ውስጥ ብቻ ይመስላል። ተነስቶ ዲሬክተር ይሆናል፣ ተነስቶ ጸሐፊ ይሆናል። ዛሬ የጻፈውን በአንድ ምሽት በአንድ ጀንበር ፊልሙ ሰርተው ያትራሉ። ይሄ ትንሽ አሳዝነኛል። ትንሽ ጊዜ ወስደው ትዕግስት አድርገው ሰው አማክረው የታሪኩን ጭብጥ የታሪኩን ይዘት ከምን ተነስተን የትን ድረስ የሚለውን አስቦ ቢሰሩ ኖሮ ጥሩ ፊልም ሊሰሩ ይችላል። ግን አሁን አይደለም። አሁን ተመሳሳይ ነው። ልክ እኔ አንድ ፊልም ካየሁ ሁሉንም እንዳየሁ የምቆጥርበት ጊዜ አለኝ። ለምን እዚህ ከሚስቱ ጋር ተጣላ ተለያዩ፣ የሚቀጥለው ደግሞ ከባሏ ጋር ተጣላ የተለያየች ነው፣ ሶስተኛ የመጀመሪያውን ነው የሚደግመው። ሰርኩሌት እዛው ቪሸስ ሰርክል ውስጥ ያለ ታሪክ ነው እየተጻፈ ያለው እና መድፈር ያስፈልጋል። ይሄ የሚሆንበት ደግሞ ሁልጊዜ የፖለቲካ ስታቢሊቲ በሌለበት ጊዜ ነው። ለማን ነው የምጽፈው ይላል ጸሐፊው ሲነሳ ብዕርና ወረቀቱን ሊያገናኝ ሲሞክር። ይሄን የጻፍኩ እንደሆነ መንግስት እንዲህ ያደርገኛል፣ ይሄን ያደረግኩ እንደሆነ ይሄ ፓርቲ እንደዚህ ያደረግ፣ ፍርሃት ውስጥ ነው ያለ። ለምን መንግስታት ሁል ጊዜ ዲክቶቶሪያል ሲሆኑ ፈሪ ህዝበ ህብረተሰብ ነው የሚፈጥሩ። ያን እየፈጠሩ ናቸው። አሁን በመንግስቱ ጊዜ ፈሪ ህብረተሰብ ሙሉ በሙሉ ተፈጥሮ ነበር። ራሳችን የምንታነቅበትን ገመድ ይዘን እንምጣ ማለት ደረጃ ደርሰን ነበር። አሁን ደግሞ ከዛ የባሰ መጣ። ስለዚህ ይሄ ፈሪ ህብረተሰብ በተፈጠረበት ውስጥ የሶሻል ፕሮብሌሞችን አንስቶ ለህብረተሰቡ ወገናዊ ሆኖ የሚከራከር የፊልም ስራ ነው የሚያስፈልግ። ተወደደ ብቻ ብሎ መቆም የለበትም። ለምን ተወደደ፣ እንዴት ተወደደ፣ ማን አስወደደው፣ ዘን ዋት ኢዝ ዘ ሶሉሽን፣ ያንን ለህብረተሰቡ የሚጠቁም ነው መሆን ያለበት እንጂ ስለ ፍቅር ኢትዮጵያ ህዝብ ፍቅር ያውቃል። ዩ ዶንት ሃቭ ቱ ቲች ፍቅርን አታስተምር። የምታስተምሩ ነፃነትን ነው። ነፃ እንዲወጣ ነው። አስተሳሰቡ ነፃ እንዲሆን፣ አመለካከቱ ነፃ እንዲሆን፣ ሀሳቡን የመግለጽ መብቱ እንዲጠበቅለት። በርበሬ ሲወደድ ለምን በርበሬ ተወደደ ብለው ሪሰርች አድርገው ዶክመንት መስራት አለባቸው፣ ፊልም መስራት አለባቸው። የዛን ጊዜ ነው ሶሻል ፕሮብለም ሶሻል ክሪቲሲዝም የሚመጣው። አሁን ግን አይቻልም። እኛ ግን ቅድም ነገር ቴዲ አፍሮ ተያዘ፣ ታሰረ፣ ቃሊቲ ይገባ። ለምን? ምንም ምክንያት የለው። እሱ አልዘፍንም አለ፣ በቃ ለመሐመድ አልዘፍንም አለ፣ ለዚህ መንግስት አልዘፍንም፣ ለዚህ መንግስት አለ። ለቅንጅት ዘፈን ካሉት አሁን ዘፈን። ይሄ ነው ሶሻል ወደዚህ አድላ ማለት አይደለም። ሚዛናዊ የሆነ ዳኝነት እየሰጠ ትክክል ያልሆነውን ነገር የሚያስረዳ መሆን አለበት ፊልም።